نتا شنسلو مسارا ميستس عصر نسلسلا يلا سطوتا كسبارك فكر انت لابسن عن በረካቱ ውድና የተከበራችሁ የተደነቃችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላም ፍቅር እመኝላችኋለሁ። በድጋሚ በሰበር ዜና ተገናኝተናል። እንኳን ደስ አላችሁ። በጣም ደስ በሚል ዜና ነው የተገናኘነው። ለአላህ ጥራት ይገባው። እንኳን ደስ አላችሁ። በሀገራችን አሜሪካ የሚገኘው የሚኒሶታ እስላማዊ ዩኒቨርሲቲ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ክቡር ሼህ ሐጂ ኢብራሂም ቱፋህ እና ለአዲስ አበባ መጅሊስ ፕሬዝዳንት ለሼህ ሱልጣን አማን ኢባ በህይወት ዘመናቸው ለሀገራቸው ሙስሊሞች ለበረከቱ ትልቅ አስተዋጽኦ የክብር ዶክትሬት አበርክተዋል። በተጨማሪም በሀገራችን የሚገኙ አንጋፋ የአርሲ ዩኒቨርሲቲ ለሼህ ሐጂ ኢብራሂም ቱፋህ በህይወት ዘመናቸው ለሀገራቸው እስካሁን ላበረከቱት አስተዋጽኦ የክብር ዶክትሬት ማዕረግ አበርክተዋል። ለሁለቱ አባቶች የተበረከተው የእውቅና ሽልማት ከሰሩት እና እየሰሩ ካለው መልካም አሻራ አንጻር የሚገባቸው ብቻ ሳይሆን ለሌሎችም ትልቅ መነሳሳት የሚፈጥር ነው። ማህበረሰብ አቀፍ የሆነ ፕሮጀክቶችን በመንደፍ እና በመተባበር እውቀቶችን በማስፋፋት በርካታ የልማት እና የበጎ አድራጎት ተቋማትን በመመስረት ለማህበረሰቡ በርካታ መሳጅዶች በመገንባት ኮሌጆችን እና መድረሳዎችን በማቋቋም የንጹህ ውሃ ጉድጓዶችና በማስቆፈር እና በርካታ የህዝብ የሚጠቀመው የልማት ስራዎችን በመስራት ትልቅ አሻራ ማኖር የቻሉ አባቶች ናቸው። ለአርሲ ዩኒቨርሲቲ እና ለሚኒሶታ እስላማዊ ዩኒቨርሲቲ አባቶቻችን ለህዝባቸው እና ለሀገራቸው ያበረከቱትን ታላላቅ አበርክተዋል። እውቅና በመስጠት ላበረከቱላቸው የክቡር ዶክትሬት ምስጋናዬን እያቀረብኩኝ ለሼህ ሐጂ ኢብራሂም ቱፋህ እና ለሼህ ሱልጣን አማን ኢባ እንኳን ደስ አላችሁ በማለት የተሰማኝን ታላቅ ደስታ ለመግለጽ እወዳለሁ ብሏል። ተወዳጁ አቡኬ ኡስታዝ አቡበክር አህመድ ማለት ነው። አላህ ሱብሓነሁ ወተዓላ ረጅም እድሜና ጤና ከሙሉ ጋራ እንመኛለን። እውነት ጀግና ናችሁ። ሀቂቃተን እኔ ቃል የለኝም። አላህ ስብሓነሁ ወተዓላ ከሙሉ ዴማ ከሙሉ ጤና ከሙሉ ኢማን ከሙሉ ሁሉ ነገር እስከ መጨረሻ ያማረ ያድርግላችሁ። ያረበል ዓለሚን ኮንግራ ብለናል። እንኳን ደስ አላችሁ። ማሻአላ። አላህ ስብሓነሁ ወተዓላ የበለጠውን ይጨምርላችሁ። በእውቀት ላይ እውቀት ጀግኖቻችን አላህ ይዘድ ኢልምኩም ያረበል ዓለሚን። ሽክራን ለኩም ጀዛኩሙላህ ኸይረን። እችን ያው በጉንፋን ትንሽ እጥረት ድምጼ ትንሽ እየተቆራረጠ በመሆኑ ይቅርታ ጠይቃለሁኝና
በርካቶቻችን የምንጠብቀውና የሚያስደስተን ነው ማለት ነው። አላህ ሱብሃነ ወተዓላ ደስታቸው ሙሉ ያድርግላቸው። ከድምጽ ሊሆን ይችላል ነገር ግን ትክክለኛ መረጃ መሆኑን እገልጽላችሁ ማለት ነው። አሁን ወደ ቪዲዮን ገባለን። ቪዲዮን ግን ላይክ፣ ሼር፣ ሰብስክራይብ አድርጉ። እንኳን ደስ አላችሁ መልእክት በኮሜንት አስቀምጡልን። እንኳን ደስ አላችሁ በድጋሚ።